برغتنينت عند نگر لنگراتشوم بهاگراتشوم عند تتباكي تو داجنا تنافاكي چواتان ويم عند اتلتيك سوددر عليام هاگرايوم هنا عالما قفاوي يكواس چواتا بميستنا قربت وقت لزيوم بمجمراو يچواتاو اهود من عالباتم زنا بلاتشوم ريموتاتشون بجاتشو بمياز كسوفاتشو لاي عليام يرفتك انونا چواتاون هاگراوي كهونا بستيريوم وست چواتاون لمن ملكت مگن يتاتشو اي كارينوم نگر گن ككنات بفيت بهاگر امريكا با امريكانو تطباقينا توداج بنبرو يبيزبول فلميا يمجمراو سامنت چواتا لاي بستاديوم وست بزوچن گراگابا يهوزاگبنا يادناگرم يانگاگرم كستت تكستو ايهونا اهون درس كمگنانيا بزوان تكوس رسنت البردم استاديوم وست چواتاون لمدگف يمتو دگافيوچ بستاديوم وست چواتاون ليدگفو بمتو اداديس فطرتات تاجبوال تطباقي ينبروم چواتا ماگنيت ينبربتن تكرت ساگين تكرتون لو انزي يتگينو فطرتات يزوت اجيگ اسگرامي ادرگوت نبر ለመሆኑ የዚህን ክስተት እውነታው ምን ነበር? ዓለምን እያነጋገሩ ያሉ ደጋፊዎችስ እነማን ነበሩ? የዛሬው ፕሮግራሜ በስቴዲየም ውስጥ ድንገት የተከሰቱትን የነዚህን ጉዳይና መዘዛቸውን እንቃኛለን። ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየለቱ አነጋጋሪና ለየት ያሉ ፕሮግራሞች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወይም ኖቲፊኬሽን ይደርሷችኋል። ይህንን ቪዲዮ ላይክ በማድረግ ሐሳብ አስተያየቶቻችሁን ኮሜንት ላይ በማኖር አብራችሁን ቆዩ። ይሁላችሁ ወቅቱን ጠብቆ የሚመጣው የአሜሪካውያኑ የቤዝቦል ጨዋታ 2023 የሚያደርገውን ተጠባቂ ሲዝኑን እነሆ ከጀመረ ሳምንታት ተቆጠሩ። 104ኛ ሲዝኑን ባሳለፍነው ሴፕቴምበር 7 ቀን የጀመረው ይሄው ተወዳጅና ለአሜሪካውያኑ ናፍቀው የሚመለከቱት የቤዝቦል ጨዋታ ናሽናል ፉትቦል ሊግ ወይም NFL በጃንዋሪ 7 2024 እንደሚጠናቀቅ እቅዶቶለት እየተካሄደ ነው። ታዲያ በዚህ ተወዳጅና ተናፋቂ የአሜሪካውያኑ ታሪክ ጋር የተጋመደ ታሪክ ያለው ጨዋታ የመጀመሪያው ሳምንት ላይ እንግዳና ያልተጠበቀ ክስተት በስታዲየም ውስጥ ተከስቷል። ስታዲየሙ ሎትሮ የሰው ልጅ በሆኑ ደጋፊዎች ታጅቦ መታየቱ የተለመደ ቢሆንም በአሜሪካዋ ሎስ አንጀለስ ከተማ በሚገኘው ሶፊ ስታዲየም ሎስ አንጀለስ ቻሌንጀርስ እና ሚያሚ ዶልፊንስ ሊያደርጉት በነበረው ጨዋታ ላይ ግን ያልተጠበቀ እንግዶችን ለሚደግፉት ቡድኖች ድጋፋቸውን ለመግለጽ በስታዲየም ውስጥ የተገኙት እነዚህ ፍጡራን አይነንም ቀልብንም ገስተው ተመልካቹም አንዴ ወደ ጨዋታው አንዴ ወደ ነሱ አይኑን ማንከራተቱን ተያይዞት ነበር። እንግዶቹ ነጭ ወይም ጥቁር አጭር ወይም ረጅም መሆናቸው አልነበረ። ተመልካቹን ባግራሙት እንዲመለከታቸው ከጨዋታው ጋርም የተጋሩት ቪዲዮዎችም በርካቶች መገናኛ ብዙሃን ላይ የተቀባበሏቸው ይልቁንም ደጋፊዎቹ የሰው ዘሮች ሳይሆኑ ተመሳስለው የተሰሩና ለማመን በሚቸግር ሁኔታ እውነተኛ ሰው የሚመስሉ ሮቦቶች መሆናቸው ነው። ይህ ግን በቀላሉ ሮቦቶች ናቸው ብላችሁ የምታልፉት ክስተት አልነበረ። ብዙ ጉዳዮችን ያስመዘዘ እንጂ ሁሉም የአርቲፊሻል ኢንተለጀንስ ሮቦቶች በትክክልም ሰው የሚመስል ገጽታን ያዙ ሲሆን ብዙዎችም እነዚህ አካላት ሮቦቶች ወይም እንደ ሮቦት እየተወኑ ያሉ ሰዎች ሊሆኑ እንደሚችሉ ለማረጋገጥ ቀረብ ብለው መመልከትን አሊያም ጥቂት ጊዜ ወስዶ ማሰብ ካልሆነ በቴሌቪዥን መስኮት እውነቱ እስኪገለጥ ድረስ መጠበቅ ነበረባቸው። ሆኖም መጨረሻው ነገሩ በትክክልም እነዚህ በአርቲፊሻል ኢንተለጀንስ ተመሳስለው የተሰሩ ሮቦቶች ሆነው ተገለጹ። ታዲያ ይህ ለአሜሪካውያኑ አንድ ቀይ መብራት የሚያበራ ክስተት ነበር። በተለይም ለሆሊውድ ተዋንያን እንዲሁም በተለያየ የሥራ መስክ ላይ ለተሰማሩ ሰዎች እንደዚህ ሰው እስኪመስሉ ድረስ ተመሳስለው የአርቲፊሻል ኢንተለጀንስ ሮቦቶች መውጣታቸው ብዙ ጉዳይና ብዙ ጭንቀት ይዞ የሚመጣ ይሆናል። ዛሬ ተቀምጠው እንደዚህ ከሰው ጋር እስከማይለዩ ድረስ ተመሳስለው ኳስ መመልከት ከጀመሩ ነገ ላለመጫወታቸው ምንም አይነት ዋስትና የለም። ዛሬ እንደ ሰው በጎዳና ላይ ከተራመዱ ነገ የሰዎችን የሥራ ዕድል ነጥቀው እንደ ሰው ቆመው የሰው ሥራ መስራታቸው አይቀርም። ይህንና ሌላም ምክንያቶችን የሚመዙ ብዙ ሰዎችም አደጋው ከወዲሁ ታይቷቸዋልና በመገናኛ ብዙሃኖቻቸው ሰፊ ትንታኔ እየሰጡበት ነው። ታዲያ እነዚህ አነጋጋሪና ዛሬ ላይ እንደዚህ የምንመለከታቸው ሮቦቶች በስቴዲየም ውስጥ ከሰው ጋር ተመሳስለው ገብተው
ኳስ መመልከታቸው ብዙዎችን አስደንግጧል። ለመሆኑ እነዚህ የአርቲፊሻል ኢንተለጀንስ ውጤት የሆኑ ሮቦቶች እንዴት ስቴዲየም ውስጥ በድንገት ሊገኙ ቻሉ የሚለው ጥያቄ ነው። ይህንን ጥያቄ ወደ እናንተ በሰነዝረው ኳስ ሊያዩ ነው አሊያም ኳስ ሊያደንቁ አሊያም የሰሯቸው ሰዎች አስቀምጠው ስሜታቸውን ሊፈትሹባቸው ነው ብላችሁ ልትመልሱ ትችላላችሁ። ነገር ግን ጉዳዩ ስህተት ነው። ምክንያቱም እነዚህ ሮቦቶች አንግበው የገቡትና መነጋገሪያም እንዲሆኑ ያደረጋቸው ሌላ ስቴዲየም ውስጥ የተገኙበት አጀንዳ ነበራቸው። እነዚህ አካላት ማንኛውንም የኳስ ደጋፊ እንደሚያደርገው ወዲህና ወዲያ አንዴ ቁጭ ብለው አንዴም ብድግ ሲሉ ታይተዋል። በስሜት ሰቅዘው ኳሱን ተመልክተዋል። ከሮቦቶቹ መካከልም የሎስ አንጀለስ ቻሌንጀርስን ማሊያ የለበሱ ሲኖሩ፣ ቀሪዎቹ ደግሞ አንድ ጽሑፍ የታተመበትን ልብስ ለብሰው ነበር። ዘ ክሬተር ወይም በቀጥታ ትርጉሙ ፈጣሪው የሚል ስምን የያዘ ልብስን ለብሰው ታይተዋል። በቦታው ላይ የተገኙ የሰው ዘር የሆኑ ደጋፊዎች አብረዋቸው ያሉትን ዘራቸው ከሰው የማይቀዳና የሰው ስሪት የሆኑ እነዚህ አካላትን ማንነታቸውን ጨርሶ አላወቁም ነበር። ነገር ግን እነርሱ እንደሚያደርጉት በጨዋታው ላይ በሚያናድደው ሲናደዱ፣ በሚደሰተው ሲደሰቱ፣ በእጃቸው ሳይቀር ወደ ላይ እያረጉ በደስታ ሲያጨበጭቡ ከፊት ለፊታቸው መመልከት በመቻላቸው አንድም በአድናቆት አንድም በጥርጣሬ ሁኔታውን ሲመለከቱ እንደቆዩ በወቅቱ ስቴዲየም ውስጥ ከነበሩ ሰዎች መካከል አስተያየታቸውን የሰጡ ተናግረዋል። ሮቦቶቹም በዚህ ስታዲየም ለመገኘታቸው ምክንያታቸው ምንድን ነው? ሮቦቶቹም በዚህ ስታዲየም ውስጥ ለመገኘታቸው ምክንያቱ የማስታወቂያ ስራን ለመስራት እንደሆነ ተነገረ። የሚያስተዋውቁት ደግሞ ሮቦቶች ከሰው ልጅ ጋር የመጨረሻውን ትንቅንቅ የህልውና ጦርነት ሲያደርጉ የሚታይበት በ20ኛው ክፍለ ዘመን የተሰራውን 20th Century ስቱዲዮ ሰርቶ ያቀናበረውን በጆን ዴቪድ ዋሽንግተንና በጄማ ቻን መሪ ተዋናይነት የተተወነውን ከወዲሁ አነጋጋሪና ተጠባቂ እየሆነ ያለውን ዘ ክሬተር ፊልምን ለማስተዋወቅ ነበር። የፊልሙ ርዕስ ዘ ክሬተር የሚሰኝ ሲሆን በሮቦቶቹ ደረት ላይ ተጽፎ የታየው ያ ነበር። ፊልሙ ከ10 ዓመታት በፊት የኤአይ ቴክኖሎጂ የሰው ልጅን ለመጠበቅ ታስቦ ተፈጠረ ከሚል የራሱ ሐሳብ ተነስቶ በመጨረሻም ዘመን ግን በሰው ልጆች እጅ ላይ የተሰራው የኤአይ ቴክኖሎጂ እጁን በሰው እጅ ላይ በማንሳት የሰው ልጅን ህልውና ሊቋጭና ከምድረገጽ የሰው ልጅን ሊያጠፋ የመጨረሻውን ጦርነት የኤአይ ሮቦቶችና ሰዎች ጦርነቱን ሲያከናውኑ የሚታይበት በድርጊት የተሞላ ፊልም እንደሆነ ተገልጿል። ታዲያም ፊልሞች ላይ ከአስር ዓመታት በፊት ያየናቸው ነገሮች አሁን እሁን መሆናቸውን ስትመለከቱ፣ እኔም ከዚህ ቀደም በሰራሁላችሁ ተከታታይ ከአምስት የሚልቁ ቪዲዮዎች ላይ እንዴት ሳይንስና ቴክኖሎጂው ቀደም እያለ እየሄደ ብዙ አነጋጋሪ ነገሮችን እያመረተ እንደሆነ ገልጬላችሁ ነበር። በተለይም ከአስርና ከ20 ዓመት በፊት በፊልሞች ላይ የተመለከትናቸው ነገሮች በአካል እየተገለጡና እየተመረቱ ዛሬ ገበያ ላይ መታየታቸው፣ እነዚህ አርቲፊሻል ኢንተለጀንሶችም ላይ እየተሰራ ያለው ነገር ረቀቅ ከማለቱ ጋር ስታያይዙት፣ ታዲያ ይህንን ፊልም ምናልባትም ወደፊት የሚመጣውን እየተነበዩ ይሆን ወይ የሚለው አነጋጋሪ እንዲሆን አድርጎታል። እንግዲህ የዚህ ፊልም ቅጂ የሚያሳየን ወደፊታችንን ነው ያሉ ሰዎች ከወዲሁም የኤአይ ምርቶች ጉዳይ በመንግስት ደረጃ ከፍተኛ ትኩረት ሊሰጠው እንደሚገባ እየወተወቱ ይገኛሉ። ባሳለፍነው ሳምንታት በእነዚህ የተስተናገደው የሮቦቶቹ ክስተት ከሰው ልጆች ጋር የህልውና ትንቅንቅ ሲያደርጉ የሚታይበትና የሚወጣው ገላጭ ፊልም ቀድሞ ከመለቀቁ በፊት በሜዳው ላይ ያስተዋወቀው ዘ ክሬተር ከቀናት በኋላ ለእይታ ይበቃል። በሲኒማ ቤቶች ለመላው ዓለምም የሚታይ ሲሆን ኤአይ ቴክኖሎጂ ወደፊት ሊያስከትል የሚችለውን አስፈሪ መጻኢ ዕድልን የሚዳስስ እንደሆነ ቀድመው በፊልም ቀጥሎም በእውኑ ዓለም የተከሰቱትን ነገሮች ማስታወስ በቂ ብቻ ነው ሲሉ ተንታኞች ፊልሙ ስላነገበው አስፈሪ እውነት ከወዲሁ እየተነተኑና እየገለጡ ነው። እኔም ፊልሙን ተከታትዬና ተመልክቼ በፊልሙ ውስጥ ያለውን ነገር የምገልጽላችሁ ይሆናል። ነገር ግን የሆነ ሆኖ እየሆነ ያለው ነገር በጣም አሳሳቢና አስጨናቂ ነው። ይህንን የቻት ጂፒቲ መፈጠርን እንኳን ተከትሎ ብዙ ሰዎች ስራ አልባ መሆናቸው መዘገቡ አይዘነጋም። የሮቦቶች ምርቶች እየጨመሩ መሄዳቸው የሰዎችን ከትንንሽ አንስቶ እስከ ትልልቅ የስራ ዕድል መንጠቃቸው እየታየ ባለበት ሰዓት
መጻይነው የተባለው የሰው ልጆች ከሮቦት ጋር ያደርጉታል የሚባለው ፊልም ያደሞ የማይቀር በሆነ በሚመስል መልኩ ልክ ከዚህ ቀደም በፊልሞች አይተናቸው እንደ ተከሰቱ ሐቆች ሁሉ ይሄውና አሁንም ከ10 አመት በኋላ ሊሆን ይችላል ያሉትን በፊልም ሰርተው አውጥተዋል። እኛም ታሪክ ያያየን ጉድ ያያየን ቀጥለናል።